እናትሽ አክስትሽ ብትይዳለች አሁን ለብቻችንን እንደፈለግን እንሆናለን አልহামዱሊላህ አይደል እንዴ አይደል በቃ እኔ አንቺ ከፈለግሽ ተጫውች ከፈለግሽ እኔ አሁን ዘቀዚ ቲክቶክ ገባለሁ አንዳንድ ነገር ሰራለሁ አንቺ ምን ትፈልጋለሽ ቴሌቪዥን ከፍተልሽ አፈልግም አትፈልጊም ለምን እኔ ቁርአን ማፈስ ፈልጋለሁ ቁርአን ባለፈው አላፈሽም እንዴ አላፈሰ ሌላለሽ ኡስታዝ አፍሽ ብሎሻል አዎ የቤት ስራስ አለሽ አዎ አለኝ በቃ አንቺ ሂጂ እዛ ክፍልሽን ቤት የራስ ቤተሰብሽን ትንሽ ቲክቶክ ገባለሁ አሁን በቃ ሰላም እንፈልገው አንተ አስጠናኝ ኦ አስጠናኝ ሁሌ አንቺን ሳስጠናኝ ስስጠናኝ እንጀራስ ቻታተል ምን አይነት ነገር ነው እሺ በቃ አስጠንሻለሁ አሁን ሂጂውን ቲክቶክ ኒ ላይፍ ልገባ ነውና እሺ ተዋ ለምን ምን ያረግልሃል እንዴ አንደኝ ከጓደኞች ጋር ኒ ፋዘና ማለት ፈልጋለሁ አሁን አስጠና ምናም ትኛለሽ አንቺ ገና አሁን እኔ ደስ ብሎኝ እናትሽ አክስትሽ ጋር ሄዳለች ብቻችን እንሆናለን ደዋው አንቺም ይዘሽ በሄደች ነው ይሻለኝ ነበር እዚ በቃ አሁን ሂጂ ክፍልሽ መጣሁ ነው አስጠነሻለሁ ሂጂ ክፍልሽ እሺ አረ ዛሬ ባክ ዛሬ ፈታ ዘና ነው ነፍሴ ፎን ላለን ዛሬ እንግዲህ ቲክቶክ እንግዲህ ይመጭ አረ እናንተ ፖለቲካ ይቅርባችሁ ዝም ብላችሁ ዘረኝ እና ፖለቲካ ቆይ እንዴ ማይኩላ ምንድነው አጥናለል ኩሽን አንተ አስተናኝ እኮ ብቻ ናቸው ኦ ብቻ ናቸው ቲክቶክ ተወና አስጠናኝ ትንሽ ነው አሁን እኔ ከሰው ጋር እያወራሁ ነው ጽናት አንቺ ነሽ አታጠኒም እንዴ እኔ እኮ አልችልማ እኔ ሰፊያ ብዙ ስራ አለብኝ አሁን ገና ቪዲዮ ስራው ተሆና እኔ አስጠናኝ እኔ እኮ ዝም ከእናትሽ ጋር ብትሄጂ ይሻለኝ ነበር እዛ ከእናትሽ ጋር በቃ እሺ መጣሁ ቆይ አንዴ ጀለሶቼ ይመጣል ነው በእናታችሁ ልጅቷ እኮ እዚህ አስጠናኝ ምናምን እያለች በእናታችሁ ሙዳችን ረበሸችብን ነው በእናታችሁ በቃ ተመልሼ ትንሽ ስኪጄ ሊያትና እመጣለሁ አብረን በኋላ እናወራለን እንጫወታለን እና እንዳልኳችሁ ነው እንግዲህ የኔ ሐሳብና አስተያየት ይሄ ነው ከወደዳችሁት ወደዳችሁት እንትን ካላችሁም እንግዲህ እመጣለሁ በዚህ ጉዳይ ላይ መወያየት አለብን እንደኛ ይሄ ወሳኝ የሆነ ቴማ ነውና እንገኛታለን በተለይ እንትና ጠብቀኝ እንዳትወጣ ጠብቀኝ አንተንም አፈልጋለሁ ገና ብዙ ምን እንደነጋገረው ነገር አለ በጣም ስንት ጊዜ ያያየው ዝም ብያለሁ ካሁን ግን በኋላ በቃ ያቆማል ዛሬ የልባችን ነው የሚወጣልን መጣው ተመልሼ ጠብቁኝ ነይ በይ ነይ ያጠናሽ ነው? አዎ። እስኪ ምንድነው ያጠናሽ አለሽ ወይ? አብዛኛው ሸኛ እንደዚህ ላይ ፕሉስ አይንስ ፕሉስ ትራይ ስክላሽ ፊየት ያለሽ እዚህ ፊየት እ ፕሉስ 8 ፕሉስ 7 ስክላሽ ሲ ማን እንደዚህ ያልሽ ምን ሰሪ? ና ይሄኛው ሰሪ እስከዛ ትንሽ ቲክቶክ ምናምን ፎላለሁ ቲክቶክ ቶ ለምን አስጠናኝ እንደ አስጠናውሽ አይደለም እንዴ በቃ ሄይ ተይ በኋላ ሳበቃ ተነሽ ቁርአንም አስጠናኝ እንዴ ቁርአን ባለፈው ያስጠናውሽስ አፍዘሽው አይደለ እንዴ እኮ እሺ እሺ ግን እንደገና ብዙ ማረክ አለብኝ ከዛ ጎበዝ ቁርአን ሆናለሁ ሰፊያ አበይቱ ነው እሺ ቁርአን የኛውን ቃይዳ ነው ያሳፍዘሻል ቁርአኑን ማሰይሻለሁ መሬት ደርሰሻል አሁን አዎ
እሺ ይሄ ምንድነው? قاف فتحة ق سين فتحة س واو ميم د قسمو قسمو كاف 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 ك ك كاف فتحة فتحة ك بانو هي با ك فتحة با با فتدمتو بدمت بو كاتو كتبو كتبو بقاوني بقال ابقام اوه بقا ابقام دلغزي يبقالين كاتنش ابقام وايه استنى وايه استنى وايه توك توك تو ይበቃል አስተናውሽ እኮ በቃ ይሄ ሁለት ቀን እሺ በቃ እኔ እኮ ምን አረግልሻል ይሄ ይሄ እኮ ያሰፋ ይሄ እኮ ቁርአን አታቀምንቴ እኮ በቃ ይሄን ከትንሽ ከተማሽ ቁርአን መቅራት ትችያለሽ እሱ እኮ ይሄ እኮ በጣም ያስጠናል አታቀም አይ እኮ አው ትንሽ ነው እኮ እዚጋ ትንሽ ነው እኮ ደረሰሁት በቃ ይበቃል አንቺ ገና 7 አመትሽ ነው እስካሁን ብዙ ማጥንተሻል ወይ ጉድ እኔ እኮ ስምንት ሆኖ ነው አሁን እኔ ማጣት አለብኝ ብቻ ዲቪ ማየት የለብኝ ቁም ቲቪ ለምን ቲቪ ማማ የለችም አሁን አክስሽ ጋር ሄዳለች ብቻችንን ምን ዲቪ ማየት የለብኝ ነው መጥፎ ነው የራሳል በቃ እሺ በኋላ አስጠነሻለሁ ያው ትንሽ ጊዜ በኋላ ዘንትን መጣለሁ ይሄው በእንታለ በእንትን ሻጥ እንታለ እዚህ ገዘውል ሸቃ ደኖሪያ በሷጥ ነው በቃ ይታለ ይታለ እንትኑ ፈም እንትኑ ይታረክሽ ተላይ ነው ችግር ነው አታ ደሞ ቲክቶክ ገባል እኔ ደሞ ራሴ አጥና አንተ ደሞ አጣስተናኛ ይታለ صحيح البخاري صحيح المسلم الرقية الشرع حسن المسلم القاعدة النورانية الدرس الأول حروف الهجاء المفردة الشيخ محمد صديق الميشاوي أذان القاعدة النورانية الدرس الأول حروف الهجاء المفردة ألف باء تاء አጥያ በቃ ይሄን አጥቀበልሽ እንዴ አቋለው ዛ ቤቢ ነኝ እንዴ እኔ ገና ለሰባት አጥቀብ ባቱን አላማ ሰባ ጂን ፈታጅ الدرس الاول الدرس الثاني حروف الهجاء الدرس الثالث الحروف المقطعه እዚህ ጋር ነው ይሄን እዚህ ጋር ተርሰሻል ይሄን እዚህ ጋር ነው እኮ ካለ ሐምዛ ከፍራኢ አኢ እም ጨርሻለሁ الدرس الثاني الحروف المنونه الدرس الثالث تدريبات على الحركات والتنوين حمزه فتحاء باء فتحاء كر ابا حرفين ابدا حمزة فتحة ها فتحة دا دا ضمتين كيس كرشين يس كزاني تيتو كبالو شي حمزة فتحة خا فتحة خا أخا زا فتحة أخا زا هاشي سفية قرآن ديثنا برزاري دانا سوصال زاري لون بجيزة متاتش مالا በጊዜ ነት አንቺ ቆን ምን ላርክ ሰኞ እስከ አርብ ትምርት ቤት ተማሪያለሽ ዛሬ ደግሞ እሁድ አንድ ቀን እንድታርፊ ብዬ ነው ረፍት አትፈልጊም ረፍት አትፈልግ ቁርአን እኮ ወሳኝ ነው ከረፍት ከረፍት ወስ ሰላት ቁርአንም እሱ በአንድኛ ግን ዲቪ ዲቪ ታብሌት እና ስልክ ካሜራ ማየት ኮምፒውተር እቶና ቁርአን ቀራ እኮ ያስተንደዳል በጣም ግን ጥሩ አይደለም
ምን ያረገልን?